ሁላችሁንም በጌታ በክርስቶስ ኢየሱስ ስም ሰላም እላችኋለሁ። የእግዚአብሔር ጸጋና ምሕረት በእያላችሁበት ይድረሳችሁ። ስሙ የተባረከ ይሁን። በኦንላይንም ለምትከታተሉ እንደዚሁ በእያላችሁበት አድራሻ ጂፒኤስን ተከትሎ የእግዚአብሔር ሰላምና ጸጋ ይብዛላችሁ። ጧት መልካም ጊዜ ነበረን፣ አሁንም ይቀጥላል። ጌታ የተባረከ ይሁን። ዛሬ ማካፈለውን ቃል ከማካፈለው በፊት አንድ አጭር መግቢያ አቀርብላችኋለሁ። ለጥቂት ደቂቃዎች የሳይኮሎጂ ተማሪዎች ለመሆን ተዘጋጁ። እሺ፣ ከወጣ በጣም ጥሩ። እሺ፣ እንደምታዩት ምንድነው የሚለው የሰው ልጅ ፍላጎት እርከኖች ይላል አይደል? ለዚህ በ19ኛው ክፍለ ዘመን አሜሪካ ውስጥ የነበረ አሜሪካዊ የስነ ልቦና ተመራማሪ አብርሃም ማስሎ የሚባል ሰው ስለ ሰዎች ልጆች ፍላጎት እርከን አበጅቶ ከዚህ ጀምሮ ብሎ ያስቀመጠው ሰንጠረዥ ነው እና በሳይኮሎጂ ዓለም ብዙ የሚባልበት ነው። በነገራችን ላይ እኔ የሳይኮሎጂ ተማሪ አይደለሁም። ምናልባት የዚህ እውቀት ያላችሁ እኔ በተረዳሁት ግርድፍ እውቀት ስለሆነ ማንተም ለው ይቅርታ እንድታደርጉልኝ ቸርነት እንድታደርጉልኝ ማጸናችኋለሁ። እና እንትኑን ካያችሁ እንደ መሰላል ነው፣ እንደ ደረጃ ማለት ነው። እና ከታች ነው የሚጀምረው፣ ሰፊ ነው አይደል? ከታች ሰፊ ነው፣ እየጠበበ ግን ከፍ እያለ ይሄዳል። እና በመጀመሪያ ደረጃ ላይ ደረጃ 1 ወይም መሰላል 1 ወይም እርከን 1 ላይ ያለው ምንድነው የሚለው ባዮሎጂካል ኤንድ ፊዚዮሎጂካል ኒድ የሰው ልጅ ፍላጎት የመጀመሪያው እንትን ይሄ ነው። ሰርቫይቫል ወይም ዲፊሽንሲ ኒድ ይባላል። ይሄ በትክክልም የሚያስፈልግ ኒድ ነው ተብሎ እንትን ይባላል። አየር፣ ምግብ፣ ውሃ፣ መጠለያ፣ ልብስ የመሳሰሉትን የሚያካትት ነው። እና እኔ ይሄንን ስተረጉመው የዕለት እንጀራችንን ስጠን ዛሬ የሚለውን ትርጉም ነው የወሰድኩለት። አንደኛው እሱ ነው። ሁለተኛው ደግሞ ጠበብ ይላል። ምንድን ነው የሚለው ሴፍቲ ኤንድ ሴኩሪቲ ኒድ። ይሄ ደግሞ የደህንነት ዋስትና፣ የሰው ልጆች የደህንነት ዋስትና ማግኘት ይፈልጋሉ። ለምሳሌ ሀገር በወታደር ህዝብ በፖሊስ። እዚህ ሀገር ደግሞ ስንመጣ ለመኪናችን ምን ገብተናል? ዋስትና ገብተናል አይደል? መድን ገብተናል፣ ለመኖሪያ ቤት። አንዳንድ ሰው ደግሞ ያው የህይወት ዋስትናም ገብቷል አይደል? ስለዚህ ሊያቢሊቲ እንደዚህ። ስለዚህ ደህንነት እኛ ሀገራችን፣ ንብረታችን፣ ቤተሰባችን የደህንነት ዋስትናው እንዲጠበቅ እንፈልጋለን። ስለዚህ ይሄ ያው አጥር ቅጥር የሚሆን እውነተኛ ዋስትና ያው እኛ ደግሞ ያለን ሰዎች ነን። ሶስተኛው ላቭ ኤንድ ቢሎንጊንግነስ ኒድ የሚባል ነው። ይሄ ደግሞ ስሜትን፣ ሰዎች መወደድን፣ መፈቀርን፣ አለመገለልን ይፈልጋሉ። ትክክል ነው አይደል? ስለዚህ ሶስተኛው ፍላጎት ይሄ ነው። ጠበብ ይላል፣ ከፍ አለ ማለት ነው። አራተኛው ኢስቲም ኒድስ። ይሄ ደግሞ ለራስ ክብርን፣ በራስ መተማመንን፣ ዝናን ማለት ዝናን ከኃጢአት ብቻ ጋር መያያዝ የለብንም። በአንድ አቺቭመንት አቺቭ በማድረግ የሚገኝ ክብርን ሊያጠቃልል ይችላል። በራስ መተማመን፣ ዝናና ክብር። አምስተኛው ኮግኒቲቭ ኒድስ የሚባሉት ኖውሌጅ ኤክስፕሎሬሽን ኒድ ፎር ሚኒንግ ትርጉምን ፍለጋ እውቀትና ምርምር ማለት ነው። የላይፍን ትርጉም፣ የነገሮችን ትርጉም ለማወቅ እውቀትና ምርምር፣ ይሄ አንደኛው ኒድ ነው። ኢንተሌክቹዋል እንትናችንን የሚነካ ከአእምሮ ጋር የተያያዘ ማለት ነው። ስድስተኛው ኤስቴቲክ ኒድስ፣ ይሄ ደግሞ አድናቆትና ውበት፣ ውበትን ፍለጋ ማድነቅና መደነቅ፣ መደነቅን መፈለግ፣ ይሄኛ ፍላጎት አንዱ ነው። ሰባተኛው ሰልፍ አክቹዋላይዜሽን፣
his highest level, the realization of person's potential, self-fulfillment, seeking personal growth and peak experience. بلال من بيجي ترجم يالله أمك أكمن بملات متكم أمك أكمن بملات متكم سمنتين ياو transcendence needs. بلال إيدامو a person's motives by values that transcend beyond personal self. إيدامو بهوت وست فائدة لالله علامة وينم تلك واقع لمن ستاو السيت منور يميلونه لفاليو منور سلالي سمنتاني أولا عندتا تاكورو عدر على تشوالو سلالي سايكولوجي سمرتو الزلايا وقال ودا انتنو ندالن هنن بامروات شنزن زاري يمنايو مردوكي وسن ياسوددونا ياسكبرو تسوستو قلا باري وچونا يكزابير سورج بميل رس هنا نمنايو استيك زابير انداس سمرا نسالي هاليلويا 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 እግዚአብሔር ሆይ በዚህ ስፍራ ያንተ እጅ ከፍ ያደረገችው ህዝብ አለ ያንተ እጅ ጣልቃ የገባችለት ህዝብ አለ ካለምረትህ እዚህ የመጣ የለም ካለምረትህ ተድላን ቀመሰ የለም ካለጸጋህ እዚህ የቆመ የተቀመጠ የለም ምረትህ የበዛልን ሰዎች ስለሆነን ለዚህ ለምረት ሰጪው ላንተ ክብርና ምስጋና ደግመን እናቀርብልሃለን እግዚአብሔር ሆይ በሃያሉ ቃል ደግሞ ተናገረን በመንፈስ ዳሰን በመንፈስ ቅዱስ ኃይል እያንዳንዳችንን ንካን በቃል እውነት ንካን እግዚአብሔር ሆይ ዛሬ የምንማረው ደግሞ እግዚአብሔር ሆይ ህይወታችንን ፈቀቅ እንዲያደርግ አንድ እርምጃ ወደፊት ወደፈለከው እንዲያሳብ እንዲያደርሰን እጸልያለሁ አምላኬና መድኃኒቴ ሆይ ክብር ሁሉ ተጠቅልሎ ለአንተ ይሁን በኢየሱስ ክርስቶስ ስም አሜን እና ርዕሱን እንዳንረሳ መርዶክዮስን ያስወደዱት እና ያስከበሩ ሶስቱ ግለባሪዎቹ የራሱ መርዶክዮስ ግለባሪዎች እና በትንሹ ደግሞ በቀይ ምን የሚላለ የእግዚአብሔር ስውርጅ የሚላለ የእግዚአብሔር ስውርጅ የሚላለ እና መጻፋ አስቴርን ነው ዛሬው ያገልግሎት ትምርታችን ወይም ምን ሰማው እግዚአብሔር ቃል የሚገኘው ከየት ነው ከመጻፋ አስቴር ነውና ስለ መጻፉ ትንሽ ብል ደስ ይለኛል ስለ መጻፍ አስቴር ማን ነው መጻፍ አስቴር ምንም እንኳን በቀደም ተከተሉ ከመጻፈ ነሚያ ቀጥሎ ያለ ቢሆንም በውስጡ የተመዘገበው ታሪክ ግን በነሚያ መጻፍ ከተመዘገበው ታሪክ በ30 አመት ቀድሞ የተፈጸመ ነው አንዱ ይሄ ነው የተጻፈበት ዘመን ከክርስቶስ ልደት በፊት ከ483 እስከ 471 ዓመተ ዓለም ባለው ጊዜ ውስጥ ሲሆን ጻፊው ማን እንደሆነ በርግጠኝነት ባይታወቅም መርዶክዮስ ግን ሊሆን ይችላል የሚል ጽኑ እምነት አለ። የመጻፉ ደግሞ አተራረክና ያጻጻፍ ስልቱ ከነህሚያና ከእዝራ ስለሚቀራረብ ምናልባት ነህሚያና እዝራም ሊጽፉት ይችላሉ ተብሎ ይገመታል። ይህ ታሪክ የተዘገበው የተፈጸመው የፋርስ መንግስት መናገሻ በነበረችው የሱሳ ከተማ ሲሆን በዚህ ታሪክ ውስጥ የንጉስ አርጤክስስ ቤተ መንግስት እንደ ቁልፍ ስፍራ ይወሰዳል። መጽሐፉን ከሌሎች የመጽሐፍ ቅዱስ 66 መጽሐፍት ለየት የሚያደርጉት ሐሳቦች አሉ። ሁለት ሐሳቦች አንደኛው በዚህ መጽሐፍ በየትኛውም ስፍራ በአስሩ ምዕራፎች አንድም ቦታ ላይ እግዚአብሔር የሚል ቃል የለም። አንዱ እሱ ሲሆን ሁለተኛው ደግሞ መጽሐፍ ቅዱስ ካሉት 66 መጽሐፍ በሴት ስም ከተሰየሙት ሁለቱ መጽሐፍት ከመጽሐፈ ሩት በተጨማሪ አንዱ መጽሐፈ አስቴር ነው። የመጽሐፉ ዋና ዓላማ የእግዚአብሔርን ሉዓላዊነትና ህዝቡን የሚታደግ መሆኑን ለመግለጽ መጻፉ ተጻፈው። በመጻፉ ውስጥ ቁልፍ ገጸ ባህሪዎች አሉ። ዋና ዋናዎቹ ካራክተርስ አስቴር፣ መርዶክዮስ፣ ንጉስ አርጤክስስና ሃማ ናቸው። ዛሬ ገረኛ በዋናነት ምናው ማን ነው ብለናል? እየሰማችሁኝ ነው? ማን ነው ብለናል?
مردوكيوسن مردوكيوس سلا مردوكيوس عند هنا سلازي مصاف ساتنا عند ابابا لاغنيونا وستين تنسلسابو صافكوت انديلال God prepared the place and the opportunity. His people, Esther and Mordecai, chose to act. من مالتنا؟ اغزابير سفراننا ادلن امچاچا اغزابير وغنوش يهونوت مردوكيوس انا استير دغمو ارمجا وصدو بتلا سلزي ارمجا كوصدو تاندو مردوكيوس انا زاري مننا مردوكيوس مان نو تبالا باستير هولت كامس كسدستن دالو اندي هلال عند ايهوداوي يكيس اللج يسماعي اللج يأيير اللج مردوكيوس يميبال بني اماوي بسوسا قنبنا ببارا ارسوم يبابلون نغس نابو كدنسور كمار ركاتشو كا يهودا نغس كا ايكونيان غار كتمار ركو تمركونيوش غارا با يروساليم كا يروساليم يتمار ركا نبارا هلال سلزي مردوكيوس مركونيانو ستاتسو way far كنيا يميانس مركونيا يلا مرزيوست ودنو I think زيغار يمتانو ببالين ببولين مركونيا يلا عندما عند سو امريكان سيراغم ساي اي اني اون مسافر اون ستعلو كنشجرو بدي اي بتلاك بمكسيكو تمت على الكوت مركونيا يلن ودن يلن ولا مالتنا مركونيا نو مردوكيوس دياسبورا نو جن مركونيا نو بمصافو مچرشالاي مصاف استير مراف 10 قطر 3 اندزي يميل قالاله ايهوداويو مردوكيوس لنغسو لارتكسس بمارغ ሁለተኛ ነበር ይላል بايهودم زند يكبره ببዙ ወንድሞችም ዘንድ የተወደደ ለህዝቡም መልካምን የፈለገ ለዘሩም ሁሉ በደህና የተናገረ ነበር ይላል ስለዚህ ርዕሱን የተወደደና የተከበረ የሆነበት ምክንያት መርዶክዮስን የመጽሐፍ ቅዱስ አጥኚዎች ምን ይሉታል ዘ ሳይለንስ ሂሮ ይሉታል ምንድነው ለሆሳሳዊ ጀግና ለበለው አዋራው ጨሰ ሳይል ግን ጀግና ብዙ ሙቀት ሳይፈጥር ግን ጀግና ዘ ሳይለንስ ሂሮ ስለዚህ መርዶክዮስን ያስወደደውና ያስከበረው ምንድነው ግለ ባህሪዎቹ የሚለውን አንደኛው መርዶክዮስን ያስወደደውና ያስከበረው አመጻን መጥላቱ ነው መርዶክዮስ አንድም ቦታ ላይ እኔን አክብሩኝ ውደዱኝ አክብሩኝ አክብሩኝ ብሎ ክብርን የፈለገበት ቦታ አልተመዘገበም በልቡ ሊፈልግ ይችላል አላውቅም መጽሐፉ ዝም ያለውን ዝም ለማለት ተገደዳለው ነገር ግን መርዶክዮስ ካራክተሩ ክብርን ጎትቶ አምጥቶለታል ክብርን የሚያሳድድ ሰው ወይም ተወዳጅነትን ለማትረፍ የሚያሳድድ ሰው ሳይሆን በዓለም ላይ ርካሽ ተወዳጅነት የሚባል አለ በሰው ህይወት በመረማመድ ክብርን መቀዳጀት አለ ግን ይሄ ኃጢያት ያልሆነና ትክክለኛ መወደድና ክብር ማለት ነው ቀደም በስነ ልቦናው ዓለም ካየናቸው 8 እንትኖች ይሄም አለበት አመጻን መጥላቱ ነው አመጻን የሚጠላ ሰው መጽሐፍ ቅዱስ ላይ የሚደገፍ ሰው ነው ምን ይላል መዝሙረ ዳዊት ምዕራፍ 1 ቁጥር 1 ሲጀምር ገና መዝሙረ ዳዊት 150 ምዕራፎች እሱን አይደለም እናጠናው ግን ገና ያንን ሁሉ ምዕራፍ ከማጥናት በፊት ቁጥር 1 ምዕራፍ 1 ቁጥር 1 እንዲህ ብሎ ይጀምራል ምስጉን ነው በክፎች ምክር ይታያቸዋል ያልሄደ በአጣተኞች መንገድ አረ ድምጻቸው ይሰማል ያልቆመ በዋዘኞች ወንበር ያልተቀመጠ እንደዚህ አይነት ሰው ምስጉን ነው አንደኛ በአጣተኞች ምክር ያልሄደ የማይመላለስ ያንን ፕራክቲስ የማያደርግ ሌላው ደግሞ በዛው ጸንቶ ያልቆመ በዛው ያመጸኞች ምክር ጸንቶ ያልቆመ በዛው ምክር ጸንቶ ያልቆመ ቀጥሎ ደግሞ ኮምፎርታብል ሆኖ ያልተቀመጠ ቁጭ ብሎ አመጽን እንደውሃ እየጠጣ ላይፍ ስታይሉ አርጎ አመጹ ላይ እየኮራበት እንዴ አይነት ያልኖረ ሰው ምን አይነት ነው
مسجون نو يتكبر نو يتوارك نو ايه هنا لنا من عمسان مطلات ليلا عمسان مطلات بتشسان عمسان نيكست ستيب قال عمسان مطلات اسفلاغي هنيتا نو كن بقي አይደለም necessary but not sufficient عمسان يمياغالط سو نبره ብዙን ጊዜ አመጻ ጋራ ላንተባበር እንችላለን ያም ከሆነልን በጣም ጥሩ ነው አንድ ስቴፕ ነው ግን እኔ ምን አረገ ምን አገባኝ እዛው በጸበላቸው አረ ማለት ሌባው ብቻ ሳይሆን ተቀባዩም ወንጀለኛ ነው አረ ስለዚህ በአመጻው ማኑ ነክተናል ማለት ነው አመጻን የሚያጋልጥ ሰው ነበር እንዴ ይላል 10 27 መሆን አለበት ያ 10 2 የሚለው እኔ ላፕቶፕ ላይ በዚያ ወራት መርዶክዮስ በንጉሱ በር ተቀምጦ ሳለ ደጁን ከመጠብቁት ከንጉሱ ጃንደረቦች ሁለቱ ገበታና ታራ ተቆጡ እጃቸውን በንጉሱ በአርጤክስ ላይ ያነሱ ዘንድ ፈለጉ ነገሩ ለመርዶክዮስ ተገለጠ ይላል እርሱም ለንግስቲቱ ላስቴር ነገራት አስቴርን በመርዶክዮስ በመርዶክዮስም ለንጉሱ ነገረች ይላል ስለዚህ እዚህ ጋር ኩዴታ ሊደረግ ታስቧል መርዶክዮስ የተነበረ በንጉስ ደጅ ባይዘው በንጉስ ደጅ ለብዙ አመት እኔ የሚመስለኝ የልመና አይነት ለማኝ ሆነ ከደጅ ሰላም የኔ ቢጤዎች ይኖራሉ አይደል ይሄ ሰው አይሁዳዊና ምርኮኛ ስለሆነ ደጅ ሰላም ላይ በልመና የተሰማራ ይመስለኝ ነበር ለብዙ አመት ግን ሳጣና እንደዛ አይደለም በፓላስ ጌት በዛ በንጉስ ደጅ አካባቢ ሊቀመጥ የሚችል ሰው በዛ ዘመን በፋርስ ህግ የትኛው መንግስታዊ ኦፊሻል ስራዎች የፍርድ ቤት ስራዎች የፍትህ ስራዎች የትኛው መንግስታዊ ስራዎች በቤተ መንግስት ዙሪያ ነው ኦፊሶቻቸው ስለዚህ መርዶክዮስ ዋን ኦፍ ዘ ሃየር ኦፊሻልስ በፋርስ መንግስት ከነበሩ ስለዚህ በደጅ ተቀመጠ የሚለው ይሄ በልመና አይነት በኔ አይነት መረዳት እንዳይሆን አሁን ነህሚያ ጠጃ ሳላፊ ነበር ይባላል አረ ብዙቻችን እናሳልፈው የምናስበው የኢትዮጵያን ጠጅ ቤቶች ታሪክ ነው ምክንያቱም በሰላም ተሳልሞ አካባቢው ላይ ያለው እንትን ተሳልሞ እንምሎ እንትን ብሎ የገባ ሰው ሲወጣ ዘራፍ አትቅረብ ደጄ ብሎ ነው የሚወጣው እዛ አካባቢ ስለዚህ ጠጃ ሳላፊ ሲባል እንትናን ነህሚያን እናስበው ሰካራ ማስተናጋጅ ግን አይደለም ትልቅ ስራ በንጉሱ ህይወት ላይ ሪስፖንሲቢሊቲ ወሰደ ነው ነህሚያ ማለት ነው ስለዚህ መርዶክዮስ ይሄን ነገር ሰማ ሃየር ኦፊሻል ነው ዋን ኦፍ ዘ ሃየር ኦፊሻልስ ስለዚህ ይሄን ነገር ነገረ ይሄን ነገር መንገሩ ለመርዶክዮስ ሂስ ካራክተር ካመጻ ጋራ ሂስ ታትስ ሂስ ኖርማሊቲ that is his value yesus set no zum bulo baka antam taw anchim tay bulo malaf aychilim agalata beza area lay bokto menor alfelgam gin yegziaber degmo suwur ejoch emil resul ayalla re bezi sifra lay yegziaber suwur ejoch allu kaid yaderegu yallu malatno ይሄ ነው በኋላ ነገርን የሚያስገለብጥ ነገር ያስመጣው ይሄ ስራ ነው ወገኖቼ አመጻ ጋራ ሳንተባበርና አመጻን ስናጋለጥ ለጊዜ ዋጋ የሚያስከፍል ነገር ይገጥመናል በእግዚአብሔር መለኮታዊ ቀጠሮ ግን ፕሮሞት የሚያደርገን ነገር ነው የሚገጥመን ስለዚህ የዛሬውን ዋጋ መክፈል ወይንም ከየነ መገለል ወይም ደግሞ እንትን ሳይሆን ማየት ያለብን እውነትን ተናገረ እውነትን አድርጌ ለእውነት ዋጋ ከፍዬ ለዛ ሳክሪፋይስ ከፍዬ ሪዋርዱን በእግዚአብሔር ጊዜ አገኛለሁ እውነትን ግዛት እንጂ አትሽጣት ይላል እግዚአብሔር ቃል ስለዚህ አመጻን መጥላቱ ሁለተኛው እውነተኛ መንፈሳዊነቱ ነበር እውነተኛ መንፈሳዊነት የሚለካው ታይም አለው ቴምፕሬቸር የሚለካበት ታይም አለ አንድ እንትላለ አንድ ሳይንሳዊ እውነት አለ ምን አለ ውሃ
اسكا زتنا زتين نتب زتين زتين دقري وها ساعات لعبة تسكن متوت ساعتنا مفلات مجمفل مجمرو ما تو دقري سنتقري سيمولانا أرن كزاوالا جبانو سيغن فل راسون يا كوشيشا اللي بالا أرن جن اسكا زتنا زتين درس بيسنا يكزيابير قال يا أملكو ملك الله شو هاي لونجن من أرجوالي دال كده وال activity سويت يا درجالو work النتون كلهم artificial إن دواني بس كذي تشوش جالو artificial من أي تريش ناتشوا من أم بيجي درو مثلاً لك عيد اللهم علو متى وقعوا سات لسي كبانو لام ببلاش شو قالوا ندم تايوت نجوسهم سلارسو انديو عزونا برنا برلاي بريالوت يا نجوسو باري وشولو تدفتو لها ما يسجدونا برا مردوك يوسجن على تدفع لتم على سجد لتم هاليلويا لما يجبوا يسجدم إيه أنتن بنداني إلهم بنسيدراك مساك عبدنا قوم ميوت تايين ورا التزيلات شو باندوك تلوركو مثلاً دي سجد عواجوتو النسو عندهم بزيد قد أي عندهم كانوا جوسو قارا نجوسو إيش يعمت النجس من السياسيين أنتن يلنا يسمى شو نور يلنا جن لين ملص اللي بزيد قد أي أسفل لقيا شن عيد اللهم عملك هاتشن كهتو النسات ملص اللي يادنا بعدنا نمكن لقوم كم مثل أنسى قدم بيريد يعني وصي يعني وصي نوت كذا ساتو ساتالو كونس كونس الله ساعته يتقعد على جن بالنسيج راك مساك إن عبدنا قوم لا هايل اللوم ساعته هايل ساينور وكارتو ساهون يعملك سوورج فريزر جاونو لمن بتلون النسون يورا ورساوش جنا كروك تولو يكذابير سوورج جالج ليلو بغاجي كنت اسفران على ملككنو بزيان كان هاما دس بلوت بلبوم تدستو متا نغرغن مردوكيوس بنغسو بر يا لم النساتنا يا لم يا لم النواط تقمطو بايي غيزي هاما بمردوكيوس لا اجج تقوطا اجج يميلون بتام باغراچن يماسار يمارم تاريخ تمرت بيت سيتارم يمشرشاو فيل نو على زق يودردو كذا قتلو من الله باقي باقي ميبالو تيت الله عم سافر سندن تنونه قتلو دمو طرو عرف قتلو بتعم طرو قتلو اجيك بتعم طرو هما اجيك مسهر يساو سلونا اجيك بتعم تنادد ازيكا اجيك بين نادادم هما چمروال مروكيوسم چمروال يالا من نوات سلازي داويتهم مدر بتنلاو تغاروش وده بحارو اللب بيوسادو عن فرام عن النووت لمن فتاريات شوال لك هلا كنترول ميادرك أمين عام بزو نگار انسامع لهم بمدر لارن بزو رياس چن يال لهم معات نگار بزو ميان نووت نگار اللي بهوليوود يتوون اللي بنجو بيت منغست يتغبرال يبالال ارا يونيفرسيتيوش دمو ياستمروتال بكاريكولماچو قرصو ديره زمناويነت ساووم دغمو بنزي ሶስቱ يتباله ነገር በሙሉ ልክ ነው ብሎ ይከተላል ለምሳሌ በሆሊውድ ያሉ ስታሮች የሚለብሱት ልብስ ወይኔ ከታ ገኘሽው እንዴት ለበስሽው የሷ የጥፍር ቀለም ስታሮች የሚመገቡት ምግብ አንድ ስታር የተናገረውም እንደዚሁ ከዛ በኋላ ሰው እዛ ካልደረሰ በዲፕሬሽን ተጨናንቆ ያልቃል ኢትዮጵያ መስከረም ላይ እጄ ነበር ሰው ያለ ምንም ምክንያት ከመሬት ተነስተው ደስ ይለዋል እዚህ ተመለሽ የሰመጣ ሰው ባልታወቀ ምክንያት ዲፕረስድ ሆኗል ለምን እንደሆነ ታቃላችሁ ስለዚህ ህዝብ ሰገደለት አሁን እኛ ምን ሰግደለት ነገር የለም ምን ሰግደለት ነገር የለም ሞልቷል
ጥጃ ነው አይደለም ጣዖት ነው አይደለም ስራ ገንዘብ ጥሩ ነው ገንዘብ ለወንጌልም ስራ ያስፈልጋል ግን ከእግዚአብሔር በላይ የምናየው ከሆነ እየሰገንለት ነው ጌታ ነው ተብሎ ግሉኮስ እየሰራ ነው ስራ መስራት አለብን ሊሰራ የማይወድ ቢኖር አይ ብላ ለስራ ከመትጋት አትለግሙ እግዚአብሔር እጆችን ስራ ይባርካል ሰርተን ነው ትጋት የከበረ ሀብት ነው ስንፍናን መጽሐፍ ቅዱስ አያበረታታም ነገር ግን ከእግዚአብሔር ከበለጠ ምንድን ነው ጣዖት ነው ትዳር ማን ነው የሚሰጠው ትዳር የሚሰጥ እግዚአብሔር ነው ትዳር ግን ከሰጪው ከእግዚአብሔር ከበለጠ ትዳር ምንድን ነው ጣዖት ነው ልጆችን የሚሰጠው ማን ነው ከእግዚአብሔር ግን ከበለጡ ምንድን ናቸው አሁን እንደኔ ማገልገል የጸጋ ስጦታ የማን ስጦታ ነው ከታበይኩበት ግን የጸጋ ስጦታ የምንድን ነው ምንም ነገር ባጭሩ ከእግዚአብሔር በላይ የሆነ ነገር እንደዚህ ስም ተሰጥቶ ጣዖት ባይባልም እንደ ጣዖት ነው ስለዚህ ያምልኮ መልክ አላቸው ኃይሉን ግን ክደዋል የተባሉት እግዚአብሔር ሰዎች ናቸው አክቲቪቲ ማለት ነው ሪሊጂን ማለት ነው ምንድነው ሪሊጂን የሚለው የሆነ እንትን ሳነብ ትላንት ሳነብ ወንጌላዊ ሰለሞን በሚያሳተሙት ብሩ እንትን ትራክት ላይ ሪሊጂን ሴይ ዱ ጂሰስ ሴይስ ዳን አሜን ስለዚህ በተፈጸመ ኢየሱስ ክርስቶስ በፈጸመው ህይወት መመላለስ ማለት ነው ለጣዖት አለመስገድ ማለት ነው በራስ ፈጥሮ ፈጣጥሮ ሰው ሽብርተኛ ከሆነ ስለዚህ አለመስገድ አንድ ሰው አሜሪካንን ሲራገም ሰማሁት ሚራገመው ደግሞ እኔው ፍለፊት ነው እኔ ደግሞ አመጻን መጥላት የሚለው ነገር አንተና ስለዚህ በአክብሮት ከታላቅ ይቅርታ ጋራ ዲአይ የትኬት እንዳው በሰጠህ እንዳልኩት ቀደም ተሳፍረ ብትሄድ በሜክሲኮ ተመጣለህ ነገ ትሄዳለህ ወይ ስለው መሽተራገምኳለ ቀደም ያልኳችሁ መሽተራገምኳለ ወገኖቼ ኮምፕሌን ልናደርግ አልተጠራንም ባለንበት ቦታ እግዚአብሔርን ልናመሰግን እግዚአብሔርን ልናመልክ እንደ ግል እንደ ፋሚሊ እንደ ቤተ ክርስቲያን እግዚአብሔርን ልናስከብር በስፍራችን ልንጸና የውስጣዊ እርጋታ የውስጥ ሳቲስፋክሽን ወገኖች ሳቲስፋክሽን ከሌለን ሴል ወጥቷል ሲባል ጸጉሩን የተስተካከለ ሰው እንደገና ሊስተካከል ይችላል ስለዚህ እኛ ምናመልከው በድረ ዘመናዊነት አሜሪካ ምድር ላይ ቢኖርም እኛ ምናመልከው ሰማይና ምድርን የፈጠረውን እግዚአብሔር ነው አሜን አብዴት አልተደረገም እኛ አምላክ የስልክ ወይም የቴሌቪዥን ፊቸራችን አይደለም መጻፉም አብዴት አልተደረገም ያው ነው ሕያው ቃሉ ያው ነው አሜን ሰማይና ምድር ያልፏታል እንጂ የእግዚአብሔር ቃል አያልፍም ሃሌሉያ እሱን ነው ምናመልከው ዘመናዊ አልሆንም መዘመን መሰልጠን ማለት ወደ እግዚአብሔር ፊት መቅረብ ነው እንጂ መሰይጠን አይደለም ሰው ሰለጠንኩ ብሎ ሰየጠነ ዛሬ ካገለገልኩ በኋላ አንድ ቃል ከወጣ በኋላ አስታወሱኝ እና ያልኩት በነገራችን ላይ አማርኛ ሶስተኛ ቋንቋ ነው ማትሪክላስ ሲና መጣሁት ግን በደም በመቻለው አማርኛ ነው በመቻለው ደግሞ በጣም ደስ ይለኛል ባልችል ኖሮ ለእናንተ አልሰብክም ነበር አሁን ጌታ የተባረከ ይሁን እግዚአብሔር ከየት እንዳነሳኝ አቃለሁ እኔ የገበሬና የባላገር ልጅ ነኝ ስድስተኛ ክፍል ማጠናቀቅ የሌለብኝ በባዶ እግሬ የተማርኩ ሰው ነኝ
كوها غرغواد عيت يروت اغبطو وها كمكجا قتن كذا بوالا باروغي نتالا بتتوا نتالا عيتون اطلن وها يمتطا سو نبركو ريلي علي عند فرنجينن سنغرو يس بالاغر بالاغر بلو يترزوني ليجوچ قالو last year conference ላደርግ ሲሄድ አንዳንዶቹን ኮንፈረንሱ ጋር አግኝቻቸዋለሁ ጌታ የተባረከ ይሁን አሁን እኔ መኩራት ይችላል አልችልም የዛሬ 15 አመት እዚያ ሀገር ስመጣ ውዴቨን የሚባል አፓርትመንት ስገባ ኦ ያገቢ አበሻ ይበዛዋል አለኝ አንድ ሁለተኛ ቱሃንም ሳይኖረው አይቀርም በረሩ እኔ ምን አልኳቸው ለኔ ከአመድ ወደ ቤተ መንግስት እንደገባ ሰው ነው አልኳቸው ዛፍም ውሃ ይጣጣል ለኔ ግን ሃይላንድ ብርቅ ነው በሰፈራችን ምንም አይነት መኪና አልፎ አያውቅም እርፍ እንጂ መሪጅ ያላውቅም እግዚአብሔር ተባረከ ይሁን አሜሪካ ስለገባው ብቻ አይደለም ወደ መንግስተ ሰማያት የገባው ሰው ነኝ እናንተም እንደዚሁ ክብር ለእግዚአብሔር ስጡ ወደ መንግስተ ሰማያት ገብታችኋል ግን አሜሪካን የመናቅ ብቃት ካለው ሰፈር አልወጣሁም ሞራላዊም ምናዊም ብቃት የለኝም አሜሪካን ለመናቅ ግን መጥፎ ነገሮቿን እንደዚሁ ክሪቲሳይዝ እናደርጋለን ታንክፉል መሆን ያሳውሳችሁ ነው ወገኖቼ ወይስ ካለ ምንም ምክንያት እየተጨነቃችሁ ነው ሶስተኛው ያ መድሮኪዮስ የተገለጠ መልካምነቱ ነው ሶስተኛው ባህሪው ምንድነው የተገለጠ መልካምነት መልካምነት ሙያ በልብ አይደለም መልካምነት የሚገለጥ ነው የመድሮኪዮስ መልካምነት አንደኛ ለቤተሰቡ የተገለጠ ነው አባትና እናት አልነበራትምና ያጎቱ ልጅ ሀደሳ የተባለችው አስቴርን አሳድጎ ነበር ቆንጆይቱም የተዋበችና መልከ መልካም ነበረች አባታና እናቷም ከሞቱ በኋላ መርዶክዮስ እንደ ልጅ አሳድጎ ወስዷት ነበር ይላል ስለዚህ ወገኖች አሁን እኔ ሰው መሳይ በሸንጎ ያደባባይ ሰው መልአክ ምድረክ ላይ ግን በደም የሚያውቁኝ ነምበር 1 አሁን በቅርበት ምን ገናኘው ኤልሲ ባለቤቴ ነች አይደል ቀጥሎ ፋሚሊ ማለት ስለዚህ እንዴት ነው እንዴት ናችሁ የዛሬ 4 አመት አካባቢ እናቴ መጣ ነበር እዚህ ሀገር ከዛ እኔ ከልጅ ያለው ከቤት ከልጆ ከሰባቱ ልጆች እኔ አስቸጋሪ ሰው ነበርኩ እዛ ደሞ የሆነ አስቸጋሪ ደሞ ስለሆንኩ ትንሽም ኳስ እንኳን እየተጫወሰነካቸው ያለቅሳሉ ወንድሞቼ ከዛ ፋሚል አባቴ ይመጣል ተዋላልኩ ዛኔ ደሞ ተናድጄ ምግብ አልበላም በቃ ሞስደው አብዮታዊ እርምጃ ምግብ አለመብላት ነው ከዛ ማዘር ይጨንቃታል ከምግብ ተጣልታል እንዴት ለኛለች ከሰው እንጂ ከምግብ ተጣልታል አልበላ ከዛ ቁጭ ላለው ደሞ ራሴና ግሊ ወይ አመል ያወጣል ከመሃል ትለኛለች እና የዛሬ 4 አመት መጣ ይሄን ሁሉ ያነሳን እናወራለን ኤልሲ ምናት የባለቤቴ ምናት አሉ እናወራለን በቃ እዛ ኤልሲ ሌላ ቀን ለካ አንተ ድሮም ታስቸግር ነበር አሁን ነገር ወገኖች ቤተሰቦቻችን ምንድነው የሚለው ማለት እንዱ ስማጽፊ ቤተሰብ አለ እሱንም አቃለሁ አይዟችሁ እንትናት በሉ ስም ያጠፋ ስንት በቃ አረ በስማ ያትላንት ያሳደገው ልጅ ይላል እኔ መከራ በልታ ያሳደገችኝ አንደኛ እናቴ ናት አንደኛ እግዚአብሔር ነው ቀጥሎ እናቴ ነች ሰው ይላችኋል እና ስማጥፊ ሰው አለ ግን አሁን ይሄንን ያመጣሁላችሁ መርዶክዮስ አስቴርን ያጎቱን ልጅ እንደ ልጅ ኦርፋን ነች ሰው የት እንደሚደርስ አናቅም ብዙ ባዮግራፊ ነው ደስ ይለኛል ባዮግራፊ አነባለሁ የኢትዮጵያውያንን በጣም ትልቅ ቦታ የደረሱ ሰዎችን በቢዝነስም በሉት በኤጁኬሽን ባገልግሎት በጣም ባዮግራፊ አነባለሁ
باونت انديت زي درسو بطعم يمسطنيال بطعم ساو يت اندمي درس مياكو فطارو جيتا بتشانا امين سلاش تسوا تقرطو بلجوج تسوا تقرطو باوت بوندموچاچو بمياسچغرسو مان يلوطوال اغزابير جن ان انت استنشن ما درك يميجباچو نادرك ليلو يا مدروكيوس ملكامنت لماهبرسبنا ايه لراس بيتسب بتشما لراس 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 بتشما درك كسلفشنت الف الف بلو دمو ليلام سو لما ناقو سو لماهبرس مردوكيوسم يتدرغون كله بالق باوقا غزي لبسون قددا ماقم لبسه عمد منسنسه ود كتمايتو مكاكل وطا تالاقم يمرره چوهت چوهه ماقم لبسو بنغس بر مغبات هايگبام نبرنا اسك نغس بر اقرب يدرس متا ለምንድነው ያዩት ህዝብ ያ እንዲያልቅ አዋጅ ታወጀ በኒሳን በመጀመሪያው ኒሳን ወር የሚፈጸመው ኢፌክቲቭ የሚሆነው አዳር በሚባለው 12ኛ ወር ያንን ሲሰማ በጣም አዘነ የሚያሳዝነው እሱ ባለመስገዱ ምክንያት እሱን ማጥፋት በቂ ሆኖ ስላልተገኘ ለሃማ በ127 ሀገር በሙሉ ያሉትን አይዋዳን ለማስጠፋት አፕሩቫል አገኘ ይሄን ሲሰማ አያለቀሰ ወገኖቼ ለሌሎች የመረረ እርምጃ ነው ስለዳለን አሳይመንት ላይፍ ታይም አሳይመንት የህይወት ዘመን የቤት ስራ ነው የምር የሆነ የታይታ የምር የመረረ ከዛ በኋላ ላስቴር ነው ላከባት መርዶክዮስም አክራቴዎስን ሂድና ላስቴር እንዲበላት አለ አንቺ በነጉስ ቤት ስለው ካይሁድ ይልቅ እድናለሁ ብለሽ አታስቢ በልብሽ አታስቢ በዚህ ጊዜ ቻለብቲ ረፍትና መዳን ላይሁድ ከሄላ ስፍራ ይሆንላችኋል አንቺና ያባትሽ ቤት ግን ተጠፋላችሁ ወደ መንግስት የመጣሹ እንደዚህ ላለው ጊዜ እንደሆነ ማን ያውቃል ስለዚህ ወገኖች እግዚአብሔርኛን ኢትዮጵያ ማኖር ይችላል አይችልም እንደ 110 125 ሚሊዮን ህዝብ ይኖር እኮ ነው ጦርነቱ አንዳንድ ፌስቡክ ላይ አንዳንድ ዩቲዩብ ላይ መሬትም ላይ አለ በርግጥ ግን 125 ሚሊዮን ህዝብ እግዚአብሔር ምን ያረጋ ነው አያኖረ ነው አሜን የህይወት ባለቤት እግዚአብሔር ፈጣሪው ራሱ ነው አላማ መርመ ህይወትን የጻፉት ሪኳረን የህይወትን አላማ ከትምርት ተቋማት ዓለም በቃ ከትምርት ተቋማት ከስነ ልቦና ተመራማሪዎች ከትምርት ተቋማት ከአማካሪዎች የህይወትን አላማ ለማግኘት ይጥራሉ የህይወት ዓላማ ግን የሚገኘው ህይወትን ከፈጠረው ከእግዚአብሔር ነው አሜን ስለዚህ በዚህ ስፍራ ላይ ዛሬ ስንሆን በአጋጣሚ አይደለም ቀድም እንዳልኳችሁ በባለም ይሁን በቦሌ እንምጣ አሁን እዚህ ነን ኦኬ ግን እዚህ መጣ ነው በልተንና ጠጥተን አሪፍ ልብስ ለብሰን የመድርን ህይወት አንድም ነገር ሳንይዝ ለማይድ አይደለም ግን አረዳቸዋለሁ ከጣላቂ ቅርታ ጋራ ገንዘብ ሴቭ አርጉ በጣም ጥሩ ነው ኢንሹራንስ ግቡ በጣም ጥሩ ነው ኢንቨስት አርጉ በጣም ጥሩ ነው ግን አንድም ነገር ይዛችሁ አትሄዱ ይቀርታ ይሄ እኔንም ይጨምራል የትኛውም አቺቭመንት ከንቱ የከንቱ ከንቱ ንፋስንም እንደመከተል ነው ነገር ግን በጉብዝና ወራት ፈጣሪን አስብ ይላል ጉብዝና ማለት አሁን you are healthy እዚህ መጣል ምታገለግልበት ማገልገል ምችይበት ዘመን ነው ጉብዝና ለወጣት ላንጌጅ ብቻ አይደለም ጥርስ ማፋጨት አንድ ማንኪያ መቅመስ ማትችልበት ታይም አንድ ጓደኛ ሳይሆን ደንበኛ ያለ የራናዊ ነው መጣና ኦፊሴ ባለቤት ደና ነች ወይ እንዲ ያልኩት አይ ስራ እንዲ ስራም እንኳን ሰራም ይወል ኢራን ለመዝናናት ሄደን አለ ቤተሰቦቻችን ጋር ከብዙ አመት በኋላ ሄደን አለ ከዛ በማግስቱ ባለቤት ዛሬ ገብተን በማግስቱ ስትሮክ መጣት አሁን ሃር ብሬን ኢዝ ጋን አይሰራም ስለዚህ እኔ ስራዬን አቆሜ እሷን እየረዳኋት ነው ምንም ደሞ ምግብ ማብሰል አልችልም ነበር እናቴን ደሞ ጠርቼ አሁን እናታችንም ከኛ ጋር አለች እና አሁን ባለቤቴ በኩባያ አንስታ ውሃ መጠጣት አትችልም አለኝ Do you think
ዋክ ማድረጋችን you are taking it for granted እግዚአብሔር ስለረዳን ነው አሜን የእግዚአብሔር በረከት ነው በጤንነት መመላለስ የእግዚአብሔር በረከት ነው ስራ መስራት የእግዚአብሔር በረከት ነው እግዚአብሔርን ማገልገል እግዚአብሔርን ማገልገል በረከት ይባላል በእግዚአብሔር ሐሳብ መመላለስ በረከት ይባላል ስለዚህ መልካም እንሁን ወገኖች መልካምነት አይጎዳም መልካም መሆን አይጎዳም መልካም አለመሆን ራስን ነው ኢሮድም ያደርገው እግዚአብሔር በመልካምነት ባህሪ ውስጣችንን ያጥለቅልቀው አሜን መልካም መሆን ክፉ አለመሆን ይሄ በክፋቱ መጥፎ የቤት ስራ እየጠመጠመ ነበር እግዚአብሔር እድል ሲሰጥ የኃጢያት መስሪያ ሰርቲፊኬት ላይሰንስ እየሰጠ አይደለም ሰዎች እንዲመለሱ ኦፖርቹኒቲ እየሰጠ ነው የኃጢያት ላይሰንስ ሰርቲፊኬሽን አይደለም ወይም እግዚአብሔር አላየም ማለት አይደለም እግዚአብሔር ሁሉን ያያል አሜን ስለዚህ መልካም ነው መልካም ነው ዛሬ በማቴሪያል በረከት አይደለም ነው በዚህ አንደርስታንዲንግ በረከት እግዚአብሔር ያጥለቅልቀን አሜን በቁሳቁስ ተከበናል ጋራጄ ላይ ወደ ቤት ስገባ ጫማዎች የተጣሉ ጫማዎች የጣልፈው ነው ምገባው ምን አለ መልካምነቴ እንደዛ በበዛ ስለዚህ አንድ ውሃ አይደለም ብዙ ውሃ መግዛት እንችላለን አንችልም አረ እንችላለን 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 ሰው የት እንደሚደርስ አናውቅም እቺ አንድ አይሁዳዊት ምርኮኛ አንደኛ ሚስ ፋርስ ሆነች አይደል በውበት ከሁሉ በለጠች አይደል ሞገስ ከእግዚአብሔር ነው ከሀገሬው ሰዎች በለጠች በውበት ሁለተኛ ደግሞ እቺ ምርኮኛ ምን ሆነች ቀዳማዊ መቤት ሆነች አይደል ፈርስት ሌዲ አስቴር ሆነች እግዚአብሔር የተባረከ ይሁን እግዚአብሔር እጅ እንደዛ ኢልቬት ታረጋለች ያይሁድ ህዝብም አልጠፋም ምዕራፍ 9 ከአንድ እስከ 3 ብታነቡ አዳር በተባለው 12 መንዝ ማለት ነው በወሩም በ13ኛው ቀን ያይሁድ ጠላቶች ባይሁድ ላይ ሊሰለጥኑ በነበረበት ቀን አይሁዳውያን በጠላቶቻቸው ላይ ይሰለጥኑ ዘንድ ነገሩ ተገለበጠ። ሃሌሉያ! ይሄ ማይቲ ሪቨርሳል ይባላል። መለኮታዊ ቅልበሳ ይባላል። የእግዚአብሔር ስውር እጆች የሌሉ በመሰለበት ሁኔታ ላይ አሉ። ፕሩፍ የሚያደርግን አንድ ሰፈር ሰው አይደለም። ፕሩፍ የሚያደርግልኝ አንድ ዩቲዩበር አይደለም። የእግዚአብሔር እጅ አለ። አሜን። እናቀዋለን። ማንም ለማንም ማስረዳት እንኳን ባንችል እናቀዋለን እግዚአብሔር መልካም እጅ ሃሌሉያ ባለፈው ሮብ አልጠፋብሃለኝ ከልቤ ውስጥ እግዚአብሔርስ ፍቅር የሚለው ሲዘመር ማንታው ከ10 አመት በላይ የሚታወቀ በጣም የቅርብ ቤተ ዘመዱ እንደሞተበት በድንገት እንደሰማ ሰው ያለቀስኩ ነበር ግን መሮኝ አይደለም ደስ ብሎኝ ነው እግዚአብሔር ከት እንዳነሳኝ ስለማውቅ ነው ዛሬ እና ኤልያስ ይዘምሩ እንደዛ ነው የእግዚአብሔር እጆች ከፍ ያረጉን ሰዎች ነን ወገኖቼ ጠላት እኛን ሲያይ በጣም ይጠላናል በዛው ደግሞ ተጻራሪ በሆነ እንትን በጣም የሚወደን አምላክ አለ የእግዚአብሔር ስም የተባረከ ይሁን ስለዚህ የእግዚአብሔር ስውር እጆች በዚህ ሰው እንትን አለ የእግዚአብሔር ስውር እጆች ነበሩ በዚህ ሰው ህይወት ውስጥ የመጨረሻው ውጤቱን አይተን እንጨርሳለን ውጤቱ ታዲያ ምንድነው አንድ የመርዶክዮስ የክብር ታላቅነት ይላል የመጨረሻውን እንትን ብናይ ምንድነው የሚለው የመርዶክዮስ የክብር ታላቅነት ቃሉ መጽሐፍ ቅዱስ ላይ ያለቃል ነው እንደ አንደኛ በጠላቱ በቀንደኛ ጠላቱ በባላንጣው ፊት ነው መርዶክዮስ የከበረው ሃማ አራሱ ሃማ ልብሱንና ፈረሱን ወሰደ መርዶክዮስንም አለበሰው በፈረሱም ላይ አስቀመጠው በከተማይቱም አደባባይ ፊት አሳለፈው በፊቱም ንጉስ ያከብረው ዘንድ ለሚወደው ሰው እንዲደረግለታል ብሎ አዋጅ አስነገረ ማን ሃማ የእግዚአብሔር መለኮታዊ ቀጠሮ ሲደርስ ሃማ ወዶ ሳይሆን ተገዶ አሜን ማቅ ሊያለብሰው የፈለገ ጠላት
تجدو من على بسوا كاب على بسوا تجدو أيه تنانك أو أيه مرة رأو عند فاكتريم شروب ميقال سلين قال سلات داون أجزابير بنقص دج يعني من ناوت بونتن يا منفساوين نتنا بملكا من نت لثك أمتاو لمردوك يوس تايم أمتا يا ملكو تايك أترو يبالال إيه ملكو تايك ألبس على نيامي هون اللي نامين سلزي كتلات غارة ترى بششك أتقو أتشلوتم أجزابير لكون ياسا يوال آمين. ولتن ياو يمرجوس كبرت الله كنت كروك باللوتنا بما كنت سفر لا يكرر الله مندر لا بمندر وري يكرر الله سفر لا عين نجرتش كون علىكم باولوس نيونيون تايا كنت إيه يا فراش بتامي مكان يا كاتل الله لونتنا ويلوت نادرو يا عاكينو متيا كويس همارة فاولوس نو نيو دمو منالا تشو آي يمندر يسار فراش سفيو تشورينو على اكزابير الليفيت يا درقال لما لتنو اكزابير كف يا درقال لامين دلاتشن اللي اتاتل تراتي ترال كروكم يالوت يهايلو نا يبرتاتم سراهولو نقصوص كا من درس እንዳከበረው የመርዶክዮስ ክብር ታላቅነት በሜዶንና በፋርስ ነገስታት ታሪክ መጻፍ የተጻፈ አይደለም ይላል እግዚአብሔር የተባረከ ይሁን ሌላው በቅርብ ወዳጆቹ መጀመሪያ ያነበብኩላችሁ አይሁዳዊ መርዶክዮስ ለንጉስ ለአርጤክስስ በማረግ ሁለተኛ ነበር በአይሁድም ዘንድ የከበረ በብዙ ወንድሞችም ዘንድ የተወደደ ለህዝቡ መልካም ነፈለገ ለዘሩም ሁሉ በደህና የተናገረ ሰው ነበር እግዚአብሔር እንዲህ አይነት መወደድ ይጨምርልን አሜን Hallelujah. ጌታ የመጨረሻውን እንትን ላም ማጠቃለያው እኛ ሲተደው የተወደድነው እና ይከበርነው በማን ነው የሚል ነው። ለዚህ ከኛ የሚጠበቀው እኛም ከአመጻ ጋራ በፍጹም አንተባበር። ምክንያቱም አምላካችን የምንከተለው ጌታ አመጻን ይጣላል። አመጻን አይወድም እና መልካው አምላክ በእውነት አይመጥነንም እኛ። የኛ አምላክ እና መልካው አምላክ አመጻን የሚጣላ ነው። በማይመጥን ስፍራ እንደመዋል ነው ያ። በእውነት ሁለተኛ በእውነተኛ መንፈሳዊነት በመመላለስ ለማይገባው አንስገድ ለምን ምክንያቱም አምላካችን ቀናተኛ አምላክ ነው በጣም በዚህ ጉዳይ በጣም ይቀናል ስለዚህ ይመታዋል የሰጠንን ነገር ራሱ ይመታዋል ካልተመለስን ይመታዋል ምክንያቱም እግዚአብሔር የፕሪንሲፕል አምላክ ነው ማህሪ ነው ግን የፕሪንሲፕል አምላክ ነው ሶስተኛ እኛም በተገለጠ መልካምነት በሰውም በእግዚአብሔርም ፊት እንደግ ምክንያቱም እረኛችን መልካም ነውና ሃሌሉያ እግዚአብሔርን ለሚወዱት እንዳሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን በብዙ አመት ወደፊት የጀነሮሜ ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል አስቀድሞ የወሰናቸውን እነዚህን ደግሞ ምን አረጋቸው ጠራቸው የጠራቸው እነዚህን ደግሞ ምን አደረጋቸው አጸደቃቸው ያጸደቃቸው እነዚህን ደግሞ ምን አደረጋቸው አከበራቸው ስለዚህ በቃል ኪዳኑ ጠርቶናል እስቲ ሁላችንም ተነስተን ይሄንን እንበልና እንጸልያለን ከዛ እስቲ አንድ ላይ በቃል ኪዳኑ ጠርቶናል እንበል እስቲ የተጠራ ህዝብ በቃል ኪዳኑ ጠርቶናል በደሙ አጽድቆናል በደሙ አጽድቆናል ለዘላለም አክብሮናል ለዘላለም አክብሮናል ለእግዚአብሔር ክብር እንሰጣለን እንጸልያለን ወንጌላዊ ሰለሞን ወደዚህ መጣ እንጸልያለን ሃሌሉያ እንጸልያለን ሁላችንም የዘላለም አባት ቅዱስ እግዚአብሔር አምላካችን በጌታ በኢየሱስ ስም ስለዚህ ማለዳ እናመሰግናለን እግዚአብሔር ሆይ ቃልህን በመካከላችን ደግሞ ስለገለጠ ህይወታችንን እግዚአብሔር ሆይ እንድናይ የቆምንበትን እግዚአብሔር ሆይ መንገድ እንድንመለከት እግዚአብሔር አባት ሆይ በቃልህ ደግሞ መነጽር እግዚአብሔር ሆይ ራሳችንን እንድናይ በቃልህ መስታወት ራሳችንን እንድናይ ስለላክልን ስለዚህ የከበረ ቃል በጌታ በኢየሱስ ስም የተባረከ ይሁን
እግዚአብሔር ሆይ ቃልህ የምንል አቤቱን ደሚለን የምንሆንበትን አቅም በጌታ በኢየሱስ ስም እንድትጨምርልን እግዚአብሔር ሆይ እውነተኛ መንፈሳዊነት በእኛ ዘንድ እንዲገኝ እግዚአብሔር ሆይ አመጻን የምንጠላበትን አቅም ደግሞ እንድትጨምርልን እግዚአብሔር ሆይ በመልካምነት ህይወት ደግሞ እንድንመላለስ በጌታ በኢየሱስ ስም በቃልህ እግዚአብሔር ሆይ መቆም እንዲሆንልን አቅምን እንድትጨምርልን እንጸልያለን በጌታ በኢየሱስ ስም ከጠላቶቻችን በላይ እግዚአብሔር ሆይ ከፍ የምንልበት እግዚአብሔር ሆይ ባንተ ሞገስ በመድረቱ ላይ እናበራ ዘንድ እግዚአብሔር አምላክ ሆይ የተጫኑንን ሁሉ ሰብረን እንድንወጣ እግዚአብሔር ሆይ በሚያደርግ መንፈሳዊ አቅም እንመላለስበትን ብርታት በዚህ ማለዳ ለእያንዳንዳችን እንድትሰጠን እግዚአብሔር ሆይ በኢየሱስ ስም እንጸልያለን በኢየሱስ ስም እንጸልያለን የአመጻን ጉልበት ሰብረን የምንወጣበትን እግዚአብሔር ሆይ የጽድቅን ጉልበት የጽድቅን ብርታት የጽድቅን አቅም እንድትሰጠን ጽድቅን ወደድህ አመጻንም ደግሞ ጠላህ